ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? በቅርቡ ከአቅም በላይ በሆነ ችግር ምክንያት መረጃዎችን ላቀርብላችሁ አልቻልኩም። ለዚህም ይቅርታ እየጠየኳችሁ አሁን ለዛሬ አዘጋጀሁላችሁ አጫጭር መረጃዎች የማቀርብላችሁ ይሆናል። በትላንትናው ዕለት የተደረገውን የዩሮ 2024 ሁለት አስገራሚ ጨዋታዎችን በማየት የምንጀምር ነው የሚሆነው። አስቀድሞ በተደረገው የቱርክና የጆርጂያ ጨዋታ ቱርኮች 3-1 በሆነ ውጤት አሸንፈዋል። አስገራሚ ጎሎች ነበር በትላንትናው ዕለት የተቆጠሩት። በ25ኛው ደቂቃ ላይ ሙልድር ቱርኮችን ቀዳሚ ማድረግ ችሎ ነበር። ከዛ በኋላም ታዲያ ከሁለት ደቂቃ በኋላ የጁቬንቱሱ ኬናን ይልዲዝ ሁለተኛውን ጎል አስቆጥሮ ነበር። ነገር ግን ከጨዋታው ውጪ በመሆኑ ኳሱ ተሽሯል። በ32ኛው ደቂቃ ላይ ጆርጂ ሰሚካቴድ ዘማካኝነት ጆርጂያዎች አቻ መሆን ችሏል። ለረፍት ማንዳቻ ነው የተለያዩት። ከረፍት መልስ በ65ኛው ደቂቃ ላይ የሪያል ማድሪዱ ወጣት ተጫዋች አርዳ ጉለር አስገራሚ ጎል አስቆጥሮ ቱርኮች 2-1 እንዲመሩ አስችሏል። በጭማሪው ሰዓት ታዲያ ግብ ጠባቂ የተገኘውን የማዘን ምት ለመሻማት ወደ ቱርክ ግብ ክልል በማምራቱ የተገኘውን ኳስ አጋጣሚ በመጠቀም በመልሶ ማጥቃት ቱርኮች በአክቶር ኮግሉ አማካኝነት 3ኛውን ጎል አስቆጥረው 3-1 በሆነ ውጤት አሸንፏል። የቱርክና የጆርጂያ ጨዋታ ታዲያ የዩሮ 2024 እስካሁን ከተደረጉ ጨዋታዎች ማለት ነው ምርጡ ጨዋታ በመባል እየተሞገሰ ይገኛል። ምክንያቱም ይህ ጨዋታ በርካታ ሙከራዎችንም ያሳየን ጨዋታ ነው። በአጠቃላይ ይህ ጨዋታ 36 ሙከራዎችን አሳይቶናል። ከዛ ውስጥ 13ቱ ኢላማውን እየጠበቀ ነበርና በዩሮ 2024 ላይ እንዲህ አይነት ወይም ደግሞ በዚህ መልኩ በርካታ ሙከራዎች የታዩበት ጨዋታ አልነበረም። በአጠቃላይ ጨዋታው 3-1 በሆነ ውጤት ተጠናቋል። አርዳ ጉለር የጨዋታው ኮከብ በመባል ተሸልሟል። እንዳጠቃላይ ታዲያ አርዳ ጉለር በእለቱም ምርጥ ተጫዋች ሆኖ ነበር ያመሸው ማለት ይችላል። አርዳ ጉለር ታዲያ ትላንትና በአውሮፓ መድረክ ላይ ጎል ሲያስቆጥር 19 ዓመት ከ114 ቀን ሆኖና ክርስቲያኖ ሮናልዶ በ2004 ለፖርቹጋል ግሪክ ላይ እንዲሁም ፍራንክ ቤኔ ለሃንጋሪ ስፔን ላይ በ1964 ጎሎቹን ካስቆጠሩ በኋላ በትንሽ እድሜ ጎል ማስቆጠር እየቻለ ተጫዋች መሆን ችሏል አርዳ ጉለርና ትላንትና ምርጥ ሆኖ ነበር ያመሸው። እንዲሁም አርዳ ጉለር ታዲያ ትላንትና 5 የጎል እድሎችን መፍጠር ችሎ ነበር በአውሮፓ መድረክ ላይና ታላላቅ እድሎችን መፍጠር የቻለ 3ኛው ተጫዋች መሆን ችሏል። ዌይን ሩኒ በ2004 በ18 ዓመት ከ241 ቀኑ እንዲሁም ፔድሪ በ2021 በ18 ዓመት ከ219 ቀኑ 5 የጎል እድሎችን መፍጠር የቻሉ ተጫዋቾች ናቸው። አርዳ ጉለር በትላንትና ዕለት በ19 ዓመት ከ114 ቀኑ 5 የጎል እድሎችን መፍጠር የቻለ ወጣት ተጫዋች በመሆን ነው ትላንትናውን ያጠናቀቀውና ምርጥ የሆነ ምሽትንም ነበር ያሳለፈው። ቱርኮችም ታዲያ 3-1 በሆነ ውጤት በማሸነፍ የትላንትናውን ጨዋታቸውን አጠናቀዋል። ኬናን ይልዲዝ በ19 ዓመት ከ45 ቀኑ እንዲሁም አርዳ ጉለር በ19 ዓመት ከ114 ቀኑ በአውሮፓ ሻምፒዮንሺፕ ላይ የተሳተፉ 20 ዓመት ያልሞላቸው ተጫዋቾች ሆኗል ለቱርክና። ከዚህም በፊት ታዲያ እንደዚህ አይነት ክስተት የተከሰተው በ1964 ነበር ለሃንጋሪ ዞልታን ቫርጋና ፍራንክ ቤኔ የተባሉ ሁለት ተጫዋቾች 20 ዓመት ሳይሞላቸው ተሰልፈው መጫወት ችሎ ነበር። ኬናን ይልዲዝ እና አርዳ ጉለርም ትላንትና 20 ዓመት ሳይሞላቸው ለቱርክ የተሰለፉ ሁለት ተጫዋቾች ሆነዋል። በዚህም ጨዋታው 3-1 በሆነ ውጤት ተጠናቋል። ሌላኛው የምድቡ ጨዋታ በፖርቹጋልና በቼኪያ ማዕከል የተደረገ ጨዋታ ነበር። የዚህን ጨዋታ አሸናፊ ለመጠበቅ ታዲያ እስከ ጭማሪው ሰዓት መጠበቅ ግድ ብሎብናል። እንዳጠቃላይ አስቀድሞ ጎል ማስቆጠር የቻሉት ቼኪያዎች ናቸው በፕሮቮድ አማካኝነት። ከዛም በ69ኛው ደቂቃ ላይ በራሳቸው ላይ ጎል አስቆጥረው አቻ መሆን ችሏል። ዲዮጎ ጆታ ጎል አስቆጥሮ ነበር ነገር ግን ተሽሮበታል። ከዛ በኋላ በጭማሪው ሰዓት ተቀይረው የገባው ኮንሴሳኦ ሁለት ጊዜ ብቻ ኳስን በመንካት የማሸነፊያውን ጎል አስቆጥሮ 2-1 በሆነ ውጤት ጨዋታው ተጠናቋል። ክርስቲያኖ ሮናልዶ ታዲያ በ6 የተለያዩ የዩሮፒያን ሻምፒዮንሺፕ ላይ ተሳተፈ የመጀመሪያው ተጫዋች ሆኗል። ከ2004 ጀምሮ 2008ን፣ 2012ን፣ 2016ን፣ 2020ና ዘንድሮ 2024 ላይ የተሳተፈ የመጀመሪያው ተጫዋች ሆኗል ማለት ነው። በ6 የተለያዩ የዩሮ ውድድሮች ላይ ነው መሳተፍ የቻለው። ፖርቹጋል ታዲያ ለመጀመሪያ ጊዜ በተከታታይ 2 የመክፈቻ ቀን ጨዋታዋን ማሸነፍ ቻለች። በዩሮ 2020 ላይም ሃንጋሪን 3-0 በሆነ ውጤት ማሸነፍ ችላ ነበር። በትላንትናው ዕለትም ቼኪያን 2-1 በሆነ ውጤት ማሸነፍ ችላለች። ፍራንሲስኮ ኮንሴሳኦ ታዲያ ተቀይሮ ገብቶ በ111 ሰከንድ ውስጥ ነው የማሸነፊያውን ጎል ማስቆጠር የቻለውና ከዚህም በፊት ተቀይሮ በመግባት ለፖርቹጋል ጎል ማስቆጠር የቻለው ኤደር ነበር በ2016 ከፈረንሳይ ጋር በተደረገ ጨዋታ ላይ ማለት ነው።
ነው። ትላንትናም ፍራንሲስኮ ኮንሴሳው ተቀይሮ በመግባት ጎል አስቆጥሮ እንዲያሸንፉ ረድቷል። ፖርቹጋሎች በትላንትናው ዕለት 368 ጊዜ በመጀመሪያው አጋማሽ ማለት ነው ኳስ ተቀባብለዋል። በአጠቃላይም በጨዋታው ላይ ከፍተኛ የበላይነት ነበራቸው። ከ1980 በኋላም በርካታ የኳስ ቅብብሎችን ያደረገ ቡድን መሆን ችሏል። ፔፔ በ41 ዓመት ከ113 ቀኑ እንዲሁም ክርስቲያኖ ሮናልዶ በ39 ዓመት ከ134 ቀኑ በትላንትናው ዕለት ለፖርቹጋል ተሰልፈው የተጫወቱ ተጫዋቾች ናቸውና በዚህም በእድሜ ትልቅ የሆኑ ተጫዋቾችን ያሰለፈች ሀገር ሆናለች ፖርቹጋል በትላንትናው ዕለት ማለት ነው። ትላንትና ቱርክ በእድሜ ትንሽ የሆኑ ሁለት ተጫዋቾችን ስታሰልፍ ፖርቹጋል ደግሞ በእድሜ ትልቅ የሆኑ ሁለት ተጫዋቾችን አሰልፈዋልና በዚህም የትላንትናው ጨዋታ 2-1 በሆነ ውጤት ተጠናቋል ማለት ነው። የምድቡ የትላንትናው ጨዋታ በዚህ መልኩ ነው የተጠናቀቀው። የዩሮ 2024 ቀጣይ ጨዋታዎች ሁለተኛ ዙር ጨዋታዎች ዛሬ ይቀጥላሉ። በዚህም መስረት በምድብ ኤ ጀርመን ከሃንጋሪ፣ ስኮትላንድ ከስዊዘርላንድ ጋር ይጫወታሉ። ከዛ አስቀድሞ በምድብ ቢ ክሮሺያ ከአልቤኒያ ጋር ጨዋታቸውን የሚያደርጉ ይሆናል። አሁን ደግሞ የተወሩ ያሉት ነጫጭር የዝውውር መረጃዎችን እንመለከታለን። መጀመሪያ ላይ የማንቸስተር ዩናይትድን ጉዳይ ነው የምናገኘው። ማንቸስተር ዩናይትዶች ስለ ጆሹዋ ዚርኪዚ ጥያቄ ማቅረባቸው እየተገለጸ ይገኛል። ጆሹዋ ዚርኪዚ ለማስፈረም ታዲያ ኤሲ ሚላኖች በንግግር ላይ እንደሚገኙ ይታወቃል። ኤሲ ሚላኖች ከተጫዋቹ ጋር በጥቅማ ጥቅም ዙሪያ ተስማምተዋል። ከዛ በተረፈም ታዲያ የተጫዋቹን የውል ማፍረሻ የሆነውን 40 ሚሊዮን ዩሮ ወይንም ደግሞ 34 ሚሊዮን ፓውንድ ለመክፈል ለቦሎኛዎች ቃል ገብተዋል። ነገር ግን የወኪሉን ኮሚሽን እስካሁን ለመክፈል አልተስማሙም። ወኪሉ ኪያ ጆራብቻን ከፍተኛ የሆነ ኮሚሽን እንዲከፈለው ነው እየጠየቀ የሚገኘው። ወደ 15 ሚሊዮን ዩሮ ገደማ እንዲከፈለው ጠይቋልና እስካሁን የጆሹዋ ዚርኪዚ ዝውውር መጠናቀቅ አልቻለም በኤሲ ሚላን በኩል ማለት ነው። ይህንን ተከትሎ ታዲያ ማንቸስተር ዩናይትዶች ከተጫዋቹ ጋር በተያዘ ያሉት ነገሮች በአጠቃላይ ግልጽ እንዲደረግላቸው ጥያቄ አቅርበዋል። የሚሰጣቸው ምላሽ ላይ ተመርኩዞ ታዲያ ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ ይችላሉ ተብሎ ይጠበቃል። ተጫዋቹ ወደ ኤሲ ሚላን የመዘዋወር ፍላጎት አለው። ነገር ግን ስምምነት ላይ የማይደረስ ከሆነ በቀጣይ የሚደረገውን ነገር እንጠብቃለን። ከዛ በተረፈ ከቦሎኛ ጋር ንግግር አያስፈልግም፣ ምክንያቱም ቦሎኛዎች የተጫዋቹ ውል ማፍረሻ ሙሉ በሙሉ እንዲከፈላቸው ነው የሚፈልጉትና አሁን የሚያስፈልገው ወኪሉን ኪያ ጆራብቻንን ማሳመን እንደሆነ ነው የተገለጸው። ምክንያቱም ማንቸስተር ዩናይትዶች ኤሲ ሚላኖች ለተጫዋቹ ካቀረቡት ደሞዝ የተሻለ ደሞዝ ያቀርባሉ ተብሎ ይጠበቃል። ከዛ በተረፈ ግን የተጫዋቹን ወኪል ኪያ ጆራብቻንን ኮሚሽን ለመክፈል መስማማት ይኖርባቸዋል። የማንቸስተር ዩናይትድ ስም ከአንድ ተከላካይ ጋር እየተያዘ ይገኛል። ይህንን ተጫዋችም በክረምቱ ለማስፈረም ሙከራ ሊያደርጉ እንደሚችሉ ነው የተገለጸው። ተጫዋቹ ኦማር ሶሌት ነው። ተጫዋቹ የአንድ ዓመት ኮንትራት ብቻ ነው ከአርቢ ሳልዝቡርግ ጋር የሚቀረውና ተጫዋቹን ለማስፈረም አሁን ዩናይትዶች እንቅስቃሴ ለማድረግ መዘጋጀታቸውን የተገለጸው። ተጫዋቹ የተከላካይ መስመር ተጫዋች ሲሆን በተከላካይ አማካይ ቦታ ላይ መጫወት የሚችል ተጫዋች ነው። አሁን ላይ 10 ሚሊዮን ዩሮ ብቻ የተገመተ ተጫዋች ሲሆን ተጫዋቹን ለማስፈረም ዩናይትዶች በክረምቱ እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ዩናይትዶች አንድ ግብ ጠባቂ በመመልከት ላይ እንደሚገኙ ተገልጿል። ጆሴፕ ማርቲኔዝ ነው። ጆሴፕ ማርቲኔዝን ለማስፈረም ዩናይትዶች ፍላጎት ማሳየታቸውን የተገለጸው። ጆሴፕ ማርቲኔዝ የ26 ዓመት ግብ ጠባቂ ነው። ኮንትራቱ በ2025 የሚጠናቀቅ ሲሆን የተጫዋቹን ኮንትራት በአንድ ዓመት የማራዘም መብት አላቸው። አሁን ታዲያ ዩናይትዶች ይህንን ተጫዋች በመመልከት ላይ እንደሚገኙ የተገለጸው። ዩናይትዶች የግብ መስመራቸውንም ማጠናከር ይፈልጋሉ እና በአሁኑ ሰዓት ለጄኖዋ እየተጫወተ የሚገኘውን ጆሴፕ ማርቲኔዝን ለማስፈረም ፍላጎት ማሳየታቸውን የተገለጸው። እንደ ሳቻ ታቮሊየሪ ዘገባ ከሆነም ታዲያ ዩናይትዶች ለተጫዋቹ ዝውውር ጥያቄ ለማቅረብ መዘጋጀታቸው ነው የተገለጸው። የባርሴሎናው ተጫዋች ፌርሚን ሎፔዝ ስምም ከማንቸስተር ዩናይትድ ጋር መነሳት ጀምሯል። ፌርሚን ሎፔዝ በአብዛኛው የአጥቂ አማካኝ ተጫዋች ሲሆን ዘንድሮ ለባርሴሎና በአጥቂ መስመር ቦታ ላይም ተሰልፎ የተጫወተበት አጋጣሚ አለ። እንደ አጠቃላይ ተጫዋቹ ምርጥ የሚባል ጊዜን ነው ከባርሴሎና ጋር ማሳለፍ የቻለው። ተጫዋቹን ለማስፈረም አሁን ማንቸስተር ዩናይትዶች ፍላጎት ማሳየታቸው ተገልጿል። ተጫዋቹ ዘንድሮ በ31 ጨዋታዎች 8 ጎሎችን ማስቆጠር ችሏል። ተጫዋቹ ግን እዛው በባርሴሎና የመቆየት ፍላጎት እንዳለው ነው በተደጋጋሚ እየተናገረ የሚገኘው። አሰልጣኝ ዣቪ ሄርናንዴስ ከዚህም በፊት ታዲያ ስለ ፌርሚን ሎፔዝ ሲናገር በጣም ምርጥና የተለየ ተጫዋች ነው ሲል ነው የገለጸው። ፌርሚን በሁለቱም እግሮቹ መጫወት የሚችል ተጫዋች ነው። ከተጫዋቾች ጋር ሲገናኝም በጥሩ ብቃት ተጫዋቾችን ማለፍ የሚችል ተጫዋች ነው። ከግብ ክልል ውጪም ኳሶችን እየመታ ጎል ማስቆጠር የሚችል ተጫዋች ነውና ይህ ተጫዋች ወደፊት ለባርሴሎና ትልቅ ደረጃ ላይ ይደርሳል የሚል እምነት አለኝ ሲል ነበር ከዚህም በፊት ዣቪ ሄርናንዴዝ ስለ ፌርሚን ሎፔዝ የተናገረው። አሁን ዩናይትዶች ይህንን ተጫዋች በቅርበት እየተከታተሉ እንደሚገኙ የተገለጸው።
ከአርሰናል ጋር በተያዘ የተወሩ ያሉትን መረጃዎች እንመለከታለን። አርሰናሎች የተለያዩ ተጫዋቾችን እየተመለከቱ እንደሚገኙ ነው የተገለጸው። አርሰናሎች አሁን ትኩረታቸውን ወደ አማካይ ስፍራው ማዞራቸውን የዘ አትሌቲክ ዘገባ ያመለክታል። በዚህም መሰረት ማርቲን ዙቢሜንዲ ከሪያል ሶሲዳድ ለማስፈረም ከፍተኛ የሆነ ጥረት ያደርጋሉ ተብሎ ይጠበቃል። አርሰናሎች አስቀድመው የአጥቂ መስመር ተጫዋች ለማስፈረም ነበር እንቅስቃሴ ሲያደርጉ የነበሩት። በዚህም ታዲያ ቤንጃሚን ሴሽኮን ለማስፈረም ያደረጉት ጥረት ሳይሳካላቸው ቀርቷል። ስለዚህ አሁን ፊታቸውን ወደ አማካይ ስፍራው ማዞር የአማካይ መስመሩን ለማጠናከር መወሰናቸውን ነው ዘ አትሌቲክ የዘገበው። ስለዚህ ማርቲን ዙቢሜንዲን ከሪያል ሶሲዳድ ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ተጫዋቹ የውል ማፍረሻ አለው። ስለዚህ የውል ማፍረሻውን ብቻ መክፈል ነው የሚያስፈልገው። ነገር ግን ተጫዋቹን አስቀድሞ ማሳመን አስፈላጊ ነው። ምክንያቱም ተጫዋቹ አሁን ላይ ባለው ሁኔታ ሪያል ሶሲዳድን የመልቀቅ ፍላጎት እንደሌለው ነው በስፋት እየተዘገበ የሚገኘው። እስከ 2027 ከሪያል ሶሲዳድ ጋር የሚያቆይ ኮንትራት አለውና ተጫዋቹን ለማስፈረም አርሰናሎች ሙከራ ያደርጋሉ ተብሎ ይጠበቃል። አሁን ላይ የተጫዋቹ ጥያቄ ቀርቦለት ነበር ከዝውውር ጋር በተያያዘና ተጫዋቹ አሁን ላይ ትኩረት ማድረግ የምፈልገው በዩሮ 2024 ውድድር ላይ ነው። ከዛ በተረፈ ስለ ዝውውር ምንም ማሰብ አልፈልግም። የዝውውር ጉዳዩን ከዩሮ 2024 በኋላ ላስብበት እችላለሁ ሲል ነው ማርቲን ዙቢሜንዲ የተናገረው። አርሰናሎችም የመሃል ክፍላቸውን ለማጠናከር ማርቲን ዙቢሜንዲ ላይ ማነጣጥራቸው ነው የተገለጸው። ሌላው ስሙ ከአርሰናል ጋር እየተነሳ የሚገኘው የክሪስታል ፓላሱ ማርክ ጌይ ነው። ማርክ ጌይ ለማስፈረም አርሰናሎች ከበርካታ ክለቦች ጋር ይፎካከራሉ ተብሎ ይጠበቃል። አርሰናሎች የመሃል ክፍላቸውን ማጠናከር ይፈልጋሉ። ዘንድሮ ታዲያ ዊሊያም ሳሊባና ጋብሪኤል ማጋሌሽ ብቻ ናቸው ተጫውተው ያጠናቀቁት ማለት ይቻላል። ከመጀመሪያዎቹ ጥቂት ጨዋታዎች በስተቀር ያሉትን ጨዋታዎች በአጠቃላይ ዊሊያም ሳሊባና ጋብሪኤል ማጋሌሽ ብቻ ናቸው ተሰልፈው ያጠናቀቁትና አርሰናሎች የተከላካይ መስመራቸውን ስኳድ ሰፋ ማድረግ ይፈልጋሉ። በዚህም መሰረት የተለያዩ ተጫዋቾችን እየተመለከቱ ይገኛሉና በዩሮ 2024 ለእንግሊዝ ተሰልፎ መጫወት የቻለውን ማርክ ጌይን ከክሪስታል ፓላስ ለማስፈረም ፍላጎት ማሳየታቸው ነው እየተገለጸ የሚገኘው። ተጫዋቹ 50 ሚሊዮን ፓውንድ ገደማ የተገመተ ተጫዋች ሲሆን ከአርሰናል በተጨማሪም ቶተንሃም ሆትስፐርና ሊቨርፑልም ተጫዋቹን እየተመለከቱት እንደሚገኙ ተገልጿል። ተጫዋቹ እስከ 2026 ከክሪስታል ፓላስ ጋር የሚያቆይ ኮንትራት አለው። አሁን አርሰናሎች ተጫዋቹን ለማስፈረም ፍላጎት ማሳየታቸውን ነው ኮት ኦፍሳይድ የዘገበው። አርሰናሎች የአንድ ግብ ጠባቂያቸውን ኮንትራት ለማራዘም መቃረባቸው ተዘግቧል። ካርል ሄን ኮንትራቱ ተጠናቆ ነበር። አርሰናሎችም ታዲያ የዚህን ተጫዋች ኮንትራት አሁን ለማራዘም መስማማታቸውን ነው ፉትቦል ለንደን የዘገበው። ስለዚህ ካርል ሄን ሶስተኛው የአርሰናል ግብ ጠባቂ ይሆናል ተብሎ ይጠበቃል። ከዛ አስቀድሞ ታዲያ አርሰናሎች የዴቪድ ራያን ኮንትራት ቋሚ ያደርጋሉ ተብሎ ይጠበቃል። ሁለተኛ ግብ ጠባቂም ይፈርማል ተብሎ ነው የሚጠበቀው፣ አሮን ራምስዴል ክለቡን የሚለቅ ከሆነ ማለት ነው። ስለዚህ ካርል ሄን የአርሰናል ሶስተኛ ግብ ጠባቂ ይሆናል ተብሎ ይጠበቃል። ነገር ግን ተጫዋቹ በቂ የመጫወቻ ጊዜ እንዲያገኝ በማሰብ አርሰናሎች በውሰት ሊለቁት እንደሚችሉ ነው የተዘገበው። ከሊቨርፑል ጋር በተያዘ የተወሩ ያሉትን መረጃዎች እንመለከታለን። የሪካርዶ ካላቪዮሪ ስም አሁን በተደጋጋሚ እየተነሳ ይገኛል። ለቦሎኛ እየተጫወተ የሚገኘው ሪካርዶ ካላቪዮሪ ከጁቬንቱስ ጋር መስማማቱ ቢገለጽም ሊቨርፑሎችም ግን ይህንን ተጫዋች ለማስፈረም በእንቅስቃሴ ላይ እንደሚገኙ ነው የተገለጸው። ተጫዋቹ በጥቅማጥቅም ዙሪያ ከጁቬንቱስ ጋር ቢስማማም ቦሎኛና ጁቬንቱስ ግን አልተስማሙምና ይህንን እድል በመጠቀም ሊቨርፑሎች ተጫዋቹን ለማስፈረም እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ሪካርዶ ካላቪዮሪ ኢታሊያ ዘንድሮ በአስገራሚ ሁኔታ የተለያዩ ቦታዎች ላይ ተጫውቶ ያሳለፈ ተጫዋች ነው። አሰልጣኝ ቲያጎ ሞታ ተጫዋቹን በተለያየ ቦታ ላይ ነው ተጠቀመው። በተከላካይ መስመር ቦታ ላይ፣ በአማካይ መስመር ቦታ ላይ እንዲሁም ወደፊት እያመራም በአጥቂ መስመር ቦታ ላይ መጫወት የቻለ የተከላካይ መስመር ተጫዋች ነው እና ይህንን አስገራሚ ተጫዋች ለማስፈረም በርካታ ክለቦች ፍላጎት አሳይተዋል። ከሊቨርፑል በተጨማሪም አርሰናሎችም ተጫዋቹን እየተመለከቱት ይገኛሉ። ተጫዋቹን ለማስፈረም ታዲያ ሊቨርፑሎች በቀጣይ ጥያቄ ያቀርባሉ ተብሎ ነው የሚጠበቀው። ተጫዋቹ በአሁኑ ሰዓት በዩሮ 2024 ከጣሊያን ብሔራዊ ቡድን ጋር ይገኛልና ከዩሮ 2024 በኋላ ሊቨርፑሎች ተጫዋቹን ለማስፈረም እንቅስቃሴ ያደርጋሉ ተብሎ ይጠበቃል። የሊቨርፑሎች ስም ከሆፈንሄሙ አጥቂ ማክሲሚሊያን ቤር ጋር እየተነሳ እንደሚገኝ ይታወቃል። ማክሲሚሊያን ቤር ታዲያ በዚህ ክረምት ወደ ሊቨርፑል ሊዘዋወር ይችላሉ ተብሎ ከሚጠበቁ ተጫዋቾች ውስጥ አንዱ ነው። ተጫዋቹ በቡንደስሊጋው ባለፈው ውድድር ዓመት በ33 ጨዋታዎች 16 ጎሎችን አስቆጥሮ 3 ጊዜ አሲስት ማድረግ የቻለ ተጫዋች ነው። ሆፈንሄሞች ታዲያ ለተጫዋቹ ዝውውር እስከ 34 ሚሊዮን ፓውንድ ወይንም ደግሞ 40 ሚሊዮን ዩሮ ለመጠየቅ መዘጋጀታቸውን የተገለጸው የ21 ዓመቱን አጥቂም ለማስፈረም ሊቨርፑሎች በክረምት እንቅስቃሴ ያደርጋሉ ተብሎ ይጠበቃል።
ሌላው ሊቨርፑሎች ያጠናክራሉ ተብሎ የሚጠበቀው የተከላካይ መስመራቸው ነው። ጆኤል ማቲፕ ክለቡን ለቋል። ከዛ በተረፈም ታዲያ የነ ቨርጅል ቫንዳይክ ድሚም የገፋ ይገኛል። የተጫዋቹ ኮንትራትም የተጠናቀቀ ይገኛል። እስካሁን ባለው ሁኔታ ታዲያ የተጫዋቹን ኮንትራት ለማራዘም የተደረገ ንግግርም የለም። ስለዚህ የተከላካይ መስመራቸውን ማጠናከር የሚፈልጉት ሊቨርፑሎች ዴቪድ ሃንኮን እየተመለከቱት እንደሚገኙ ነው የተገለጸውና ተጫዋቹን በክረምቱ ለማስፈረም ሙከራ ያደርጋሉ ተብሎ ይጠበቃል። ዴቪድ ሃንኮ በአሁኑ ሰዓት በፋይኖርድ ነው እየተጫወተ የሚገኘው እና ከአሰልጣኝ አርነ ስሎት ጋር የሰራ ተጫዋች በመሆኑ ወደ ሊቨርፑል የሚመጣም ከሆነ ብዙም ላይከብደው እንደሚችል ነው እየተገለጸ የሚገኘው። በዚህም መስረት ሊቨርፑሎች ዴቪድ ሃንኮን ከፌኖርድ ለማስፈረም ሙከራ ያደርጋሉ ተብሎ ይጠበቃል። ከቼልሲ ጋር በተያዘ የተወሩ ያሉትን መረጃዎችን እንመለከታለን። ቼልሲዎች ታዲያ የተለያዩ ተጫዋቾችን ለማስፈረም በእንቅስቃሴ ላይ እንደሚገኙ የተገለጸውና የመጀመሪያው የአስቶን ቪላው ጆን ዱራን ነው። ነገር ግን የአስቶን ቪላውን ጆን ዱራን ለማስፈረም እያደረጉትን ያለውን ጥረት ሊያቋርጡ እንደሚችሉ ተገልጿል። ጋዜጠኛ ሳይመን ፊሊፕስ ይዞት የወጣው መረጃ እንደሚያመላክተው ከሆነ ቼልሲዎች እያደረጉት ካለው ንግግር ራሳቸውን ለማግለል ተዘጋጅተዋል ሲል ነው የገለጸው። እንደ ምክንያት ደግሞ ያቀረበው የአስቶን ቪላዎች የዋጋ ውድነት ነው። አስቶን ቪላዎች ለተጫዋቹ ዝውውር 40 ሚሊዮን ፓውንድ የጠየቁ ሲሆን ከፍተኛ የሆነ ወይም ደግሞ የተጫዋቹ ዝውውር አብዛኛው ክፍያ ማስቀድሞ እንዲከፈላቸው ይፈልጋሉ። ነገር ግን ቼልሲዎች በእንደዚህ አይነት ሁኔታ መቀጠል አይፈልጉም። የተጫዋቹ ዋጋ እንዲቀንስላቸው ይፈልጋሉ። ከዛ በተረፈም ታዲያ የተጫዋቹን ክፍያ በየአመቱ እያቆራረጡ መክፈል ነው የሚፈልጉትና በዚህ ጉዳይ ላይ ሁለቱ ክለቦች መስማማት አልቻሉም። ስለዚህ አስቶን ቪላዎች ሐሳባቸውን የማይቀይሩ ከሆነ ቼልሲዎች ከዝውውሩ ራሳቸውን ሊያገሉ እንደሚችሉ ነው የተገለጸው። ጆን ዱራን ወደ ቼልሲ የመዘዋወር ፍላጎት አለው። ነገር ግን በአስቶን ቪላዎች አቋም ምክንያት የተጫዋቹ ዝውውር ላይሳካ እንደሚችል ነው እየተገለጸ የሚገኘው። ይህ የማይሳካ ከሆነ ታዲያ ቼልሲዎች ሌላ አማራጭ እየተመለከቱ እንደሚገኙ ተዘግቧል። ጃንሉካ ዲማርዚዮ ይዞት የወጣው መረጃ እንደሚያመላክተው ከሆነ ቼልሲዎች የአትሌቲኮ ማድሪዱን አጥቂ ሳሙ ኦሞሮዲዮን ለማስፈረም እንቅስቃሴ መጀመራቸው ተገልጿል። ቼልሲዎች ታዲያ ለተጫዋቹ ዝውውር እስከ 40 ሚሊዮን ዩሮ ወይም ደግሞ 33 ሚሊዮን ፓውንድ ለማቅረብ መዘጋጀታቸው የተገለጸው። ይሁንና አትሌቲኮ ማድሪዶች ለተጫዋቹ ዝውውር ከዚህ በላይ ለመጠየቅ መዘጋጀታቸው ተገልጿል። ቼልሲዎች ግን ከ40 ሚሊዮን ዩሮ በላይ ለመጓዝ ፍቃደኛ እንዳልሆኑ የተገለጸው። ሳሙ ኦሞሮዲዮን ዘንድሮ በውሰት ነው ያሳለፈውና ምርጥ የሚባል ጊዜን ማሳለፍ ችሏል። በ35 ጨዋታዎችም 9 ጎሎችን ማስቆጠር ችሏል። አንድ ጊዜ አሲስት ማድረግ የቻለ ተጫዋች ነው። ገና 20 ዓመቱ ነውና ይህንን ተጫዋች ለማስፈረም አሁን ቼልሲዎች ፍላጎት ማሳየታቸው ነው የተገለጸው። ከሳሙ ኦሞሮዲዮን ጋር በተያዘ ታዲያ ቼልሲዎች የሚያቀርቡት የዝውውር ሂሳብ 40 ሚሊዮን ዩሮ ማለት ነው። ከአዶንስ ጋር ነው እስከ 40 ሚሊዮን ዩሮ የሚሄደው። ይህንን ታዲያ አትሌቲኮ ማድሪዶች ውድቅ ማድረጋቸውም ምሽት ላይ ተዘግቧል። ከዛ በተረፈ ግን ቼልሲዎች ለተጫዋቹ ያቀረቡት የዝውውር ሂሳብ ከፍ ሊያደርጉ እንደሚችሉ የተገለጸው። ስሙ ከተለያዩ ክለቦች ጋር እየተነሳ የሚገኘው የናፖሊው የክንፍ ተጫዋች ኬቪቻ ክቫራስኬሊያ የወደፊት ቆይታውን ከዩሮ 2024 በኋላ እንደሚያሳውቅ አስታውቋል። በቅርቡ ታዲያ የተጫዋቹ ወኪሎች ያወጡትን መግለጫ ተከትሎ ክለቡም መግለጫ ማውጣቱ ይታወቃል። ተጫዋቹ እስከ 2027 ከኛ ጋር የሚያቆይ ኮንትራት ስላለው ተጫዋቹን መሸጥ እንዳለብን የምንወስነው እኛን ሲል ነበር ክለቡ ናፖሊ ይፋ ያደረገው። ተጫዋቹም ታዲያ ከዩሮ 2024 በኋላ ስለ ወደፊት ቆይታው ይፋ እንደሚያደርግ ነው የገለጸው። በአጠቃላይ አሁን ላይ ደስተኛ ነኝ። አሁን ላይ ትኩረት ማድረግ የምፈልገው በ2024 የዩሮ ውድድር ላይ ነው። ከዛ በኋላ ከውድድሩ መጠናቀቅ በኋላ ውሳኔን የማሳውቅ ይሆናል ሲል ነው ኬቪቻ ክቫራስኬሊያ የተናገረው። የተጫዋቹ ስም በአብዛኛው ከፒኤስጂ ጋር የተነሳ ቢሆንም የሊቨርፑል ስምም ከቅርብ ጊዜ ወዲህ በተደጋጋሚ እየተነሳ ይገኛል። ተጫዋቹም ከ2024 የዩሮ 2024 ውድድር በኋላ የወደፊት ቆይታውን እንደሚያሳውቅ ነው የገለጸው። የሪያል ማድሪዱ ተጫዋች ኪሊያን ምባፔ ከዩሮ 2024 መጠናቀቅ በኋላ የቀዶ ጥገና ሕክምና ሊያስፈልገው እንደሚችል ተገልጿል። አሁን ላይ የስፔኖች ፈረንሳዮች ለተጫዋቹ የቀዶ ጥገና ሕክምና ማድረግ አስፈላጊ እንዳልሆነ አምነውበታል። ተጫዋቹ ማስክ ለብሶ ይጫወታል ተብሎ ነው የሚጠበቀው። ከዛ በኋላ ግን ተጫዋቹ የግድ ወደፊት የቀዶ ጥገና ሕክምና ያስፈልገዋል ሲል ነው የብሔራዊ ቡድኑ አሰልጣኝ ዲዲየር ዴሾ እየተናገረው። ስለዚህ አሁን ላይ ኪሊያን ምባፔ ማስክ ለብሶ በቀጣይ ጨዋታዎች ላይ ተሰልፎ ሊጫወት ይችላል። ከዛ በኋላ ግን ተጫዋቹ ከውድድር አመቱ መጠናቀቅ በኋላ በምን አይነት ሁኔታ የቀዶ ጥገና ህክምናውን ያደርጋል የሚለው ወደፊት ክለቡ የሚወስን ነው የሚሆነው። ክለቡ ታዲያ አስቀድሞ ያደርገዋል ወይስ ማስክ አስለብሶ እንዲሁ ጨዋታውን ይቀጥላል የሚለው ወደፊት የሚታይ ነው የሚሆነው። ነገር ግን ኪሊያን ምባፔ አሁን የቀዶ ጥገና ህክምና ማድረግ ባይችልም ወደፊት ግን የቀዶ ጥገና ህክምናውን ማድረግ እንደሚኖርበት ነው የተገለጸው። ቼልሲዎች የአርቢ ላይፕዚግን የፊት መስመር አጥቂ ሉዊስ ኦፔንዳን ሁኔታንም በቅርበት እየተከታተሉ እንደሚገኙ ቲም ቶክ ዘግቧል። ቼልሲዎች ታዲያ የአጥቂ መስመራቸውን ማጠናከር ይፈልጋሉና የተለያዩ ተጫዋቾችን ነው እየተመለከቱ የሚገኙት። አሁን የሉዊስ ኦፔንዳ ስምም እየተነሳ ይገኛል።
ሌስተር ሲቲዎች የቀድሞ የቼልሲና የብራይተን አሰልጣኝ የነበረውን ግራሃም ፖተር የክለባቸው አሰልጣኝ አድርገው ለመቅጠር መቃረባቸው እየተገለጸ ይገኛል። ከአሰልጣኙ ጋርም መርካም የሚባል ንግግር በማድረግ ላይ እንደሚገኙ ነው የተዘገበው። ናፖሊና ሪያል ማድሪድ በራፋ ማርቲን ጉዳይ ላይ እየተነጋገሩ ይገኛሉ። ራፋ ማርቲንም ወደ ናፖሊ ያመራል ተብሎ ነው የሚጠበቀው። ሁለቱም ክለቦች ታዲያ የተጫዋቹን ዝውውር በፍጥነት ማጠናቀቅ እንደሚፈልጉ ነው የተገለጸው። ዩቬንቱስ ዳግላስ ሉዊዝን ከአስቶን ቪላ ለማስፈረም እያደረጉት ያለው ጥረት እንቅፋት ገጥሞታል። የዌስተን ማኬኒ ጉዳይ እስካሁን ልባት አላገኘም። ሳሙኤል ኢሊንግ ጁኒየር ወደ አስቶን ቪላ የመዘዋወር ፍላጎት አለው። ዌስተን ማኬኒ ግን ስሙ ከሌሎች ክለቦች ጋርም እየተነሳ ይገኛል። ተጫዋቹም ታዲያ አማራጮቹን እየተመለከተ እንደሚገኝ የተገለጸው ቢሆንም ግን ዩቬንቱስ ከተጫዋቹ ጋር በተያያዘ ወይም ደግሞ ዳግላስ ሉዊዝን ለማስፈረም አማራጮችን እየተመለከቱ እንደሚገኙ ነው የተገለጸው። ዌስትሃም ዩናይትድ የባርሴሎናውን የክንፍ ተጫዋች ፌራን ቶሬስ ለማስፈረም ፍላጎት ማሳየታቸውን ሙንዶ ዲፖርቲቮ ዘግቧል። የ24 ዓመቱ የቀድሞ የማንቸስተር ሲቲ ተጫዋች የሆነው ፌራን ቶሬስ ስሙ በተደጋጋሚ ከፕሪሚየር ሊግ ክለቦች ጋር እየተነሳ ይገኛል። ተጫዋቹም ወደ እንግሊዝ ሊመለስ እንደሚችል ነው እየተገለጸ የሚገኘው። አርሰናሎች በክረምቱ የፔድሮ ኔቶን ዝውውር ለማጠናቀቅ እንቅስቃሴ ሊያደርጉ ይችላሉ ሲል ጌሚ ስፖርት ዘግቧል። አርሰናሎች የአጥቂ መስመር ተጫዋች ማስፈረም ከከበዳቸው በኋላ አሁን ሌሎች ቦታዎች ላይ ራሳቸውን በማጠናከር ካይ ሃቨርስን በዛው በ9 ቁጥር ቦታ ላይ ለመተው ማቀዳቸው ነው እየተገለጸ የሚገኘው። እንደ ጌሚ ስፖርት ዘገባም ከሆነ ታዲያ በክረምቱ ፔድሮ ኔቶን ለማስፈረም እንቅስቃሴ ሊያደርጉ ይችላሉ ሲል ነው የዘገበው። ሊቨርፑሎች አንድ ወጣት ተጫዋች ለማስፈረም መቃረባቸውን የዘገበው ደግሞ ኤክስፕረስ ነው። እንደ ኤክስፕረስ ዘገባ ከሆነ የወልቨርሃምፕተን ወንደርሱን የ16 ዓመቱን ተጫዋች አልቪን አይማንን ለማስፈረም መቃረባቸው ነው እየተገለጸ የሚገኘው። ተጫዋቹ የመሃል ተከላካይ ሲሆን በአማካይ ቦታ ላይ መጫወት ይችላል። ይህን ተጫዋች ለማስፈረም አሁን ሊቨርፑሎች መቃረባቸው የተገለጸው። ሌቪ ኮልዊል ወደ ባየር ሙኒክ ለመዘዋወር ያሰበ ይገኛል ሲል የዘገበው ደግሞ ስካይ ስፖርት ጀርመኒ ነው። ስካይ ስፖርት ጀርመኒ ይዞት የወጣው መረጃ እንደሚያመላክተው ከሆነ በርካታ የተከላካይ መስመር ተጫዋቾችን ያቀፈውን ቼልሲን በመልቀቅ ተጫዋቹ ወደ ባየር ሙኒክ ለማምራት አቅዷል ሲል ነው የገለጸው። ቶሲን አድራባዮ፣ ቤኒዮት ባዲያሻል፣ ዌስሊ ፎፋና፣ አክሴል ዲሳሲ በክለብ ውስጥ የሚገኙ የተከላካይ መስመር ተጫዋቾች ናቸውና በዚህም ምክንያት ተጫዋቹ ወደ ባየር ሙኒክ ለማምራት ያቀደ ይገኛል ሲል ዘግቧል ስካይ ስፖርት ጀርመኒ ማለት ነው። ጁቬንቱስ ፊታቸውን ወደ ጄደን ሳንቾ ማዞራቸው እየተገለጸ ይገኛል። የመጀመሪያ የማንቸስተር ዩናይትድን ሜሰን ግሪንውድን ነበር ለማስፈረም ፍላጎት ያሳዩት። አሁን ደግሞ ሌላኛውን የማንቸስተር ዩናይትድ ተጫዋች የሆነውን ጄደን ሳንቾን ለማስፈረም ፍላጎት ማሳየታቸው እየተገለጸ ይገኛል። ተጫዋቹንም በክረምቱ ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። እንግዲህ አድማጮች ለዛሬ ያዘጋጀሁላችሁ አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።